የፌዴራል ኦዲተር መስሪያ ቤትና ትምህርት ሚኒስቴር በተደጋጋሚ በሚያወጧቸው ሪፖርቶች እንደተረጋገጠ አብዛኞቹ ከፍተኛ ትምህርት ተቋማት ከፍተኛ የገንዘብ ምዝበራ ይካሄድባቸዋል እኒህ ትውልድና ሀገር እንዲገነቡ የሚጠበቅባቸው ተቋማት ስለምን በሙስና ውስጥ ተዘፍቀው ተገኙ ከዚህ በፊት እንደነበረው ዩኒቨርሲቲዎች የጥገት ላሞች ነበሩ ይላሉ አንዳንድ ሰዎች ሚታለም ጠቅላላ ስራው በዋናነት ሰው ማምረት ሳይሆን ህንፃ ማምረት የሆኑ ተቋሞች ናቸው ነበር ቢባሉ ቢኮዝ ህንጻ ላይ ነበር አፓረንትሊ ይሄ ብዙ ጨዋታ የሚጫወቱት ሶ እነኝን በሙሉ እኛ አይ ቲንክ ከትግራይ በቀር ያሉትን ዩኒቨርሲቲዎች በሙሉ ሱፐርቫይዘሮች ልከን አስጠንታላ ምንድን ነው ያሉት ፕሮብሎሞች ፋና ብሮድካስት ኢንኮርፖሬት በሁለት ከፍተኛ ትምህርት ተቋማት ላይ በማሳያነት የሰራቸው የምርመራ ዘገባዎችም ዩኒቨርሲቲዎች ላይ ስር የሰደደ ችግር መኖሩን እያሳዩ ናቸው ብዙዎች ይጠይቃሉ ለተቋማቱ ምዝበራ ምክንያቱ ምንድን ነው ሰፊ የሙስናና ብልሹ አሳር የሚከተትባቸው ተቋማት ሄደ የሰራተኛውን ስብጥር እንኳን ብታይ ምናልባት አንዱ እንደዚህ ነው አንዱ አጎት ነው አክስት ነው ምናም ሊባል ይችላል ራሱ ቅጥሩ መፈተሽ አለበት አሁን የተቋማት ኮምፒተንሲው መፈተሻ አለበት ከጥቅም ግጭት ነፃ የሆነ ነው ወይ ውድድሮች ሲካሄዱ የተቋሙ የስራ ኃላፊ የራሱን ድርሻ የራሱን ስሜት የራሱን ፍላጎት አላሳካበትም ወይ ነፃ ነው ወይ ነፃ ውድድር ተካሂዶ ነበር ወይ ስትል ጥያቄ ውስጥ ይገባል ብዙዎቹ የተሳለጠ ሙስና የሰሩ ተቋማት ስራ ክፍሎችን በራሳቸው ቁመና ነው የሚያቋቁሙት በተለያየ ምስለ ነኝ ያደራጃሉ ታዛዥ ነው ከዛ ሌላ አካል መጥቶ መብቱን ለማስከበር ሲሞክር ጠበቃ ናቸው በማይክሮ ሰከንድ ሰው መልክት ይደርሳል እንደዚህ ጋር እንኳን መብት ብጠይቅ የጠየቅከው የመብት ጥያቄ እንኳን ሀላፊው ጋር ይደርሳል ከዛ በኋላ ደግሞ ሌላ ደግሞ አጸፋ ሊመታ ይችላል ጉዳዩ አሳሳቢነቱ የህዝብና የሀገር ሀብት እንዲመዘበር ከማድረግ ባለፈ የሞራል ዝጠት ምልክት ተደርጎም የሚነሳ ነው ጥሩ ዜጎችን ይፈጥሩልኛል የምትላቸው ከፍተኛ የትምህርት ተቋማት ሳይቀር አሁን ልክ አንተ እንዳነሳው እዚህ ነገር ውስጥ ገብተው ታገኛቸዋል ስለዚህ እዚህ ላይ ምንድን ነው ተጠያቂ የሚሆነውን አካል ተጠያቂ ማድረግ አሰራሮችን ሪፎርሞችን ሳይቋረጡ ሁልጊዜ ጊዜ እንዲተገበሩ ማድረግ ቁጥጥሩን አስቸጋሪ የሚያደርገው ደግሞ ከፍተኛ የጥቅም ትስስር መኖሩ ነው እንደ ጸረ ሙስና ከፍተኛ ባለሙያዎቹ ገለጻ በጥቂት በጥቅም በተሳሰሩ ቡድኖች ነው የሚፈጸመው ቢያንስ ቢያንስ እነ ሰዎች ቤተኛ ናቸው በጥቅም ጥቅም ያገናኛቸዋል ስለዚህ እኔ አሰራሩ መፈተሽ አለበት የሚል ያለኝ በትልልቅ ተቋማት ላይ ያሉ ደግሞ እንደዚህ አይነት ነገሮች ላይ ወድቀው ሲገኙ አለባብሶ አለማለፍ ነው በቃ የተቀመጠ አሰራር አለ በዛ ተጠያቂ ማድረግ ነው ይሄ ከስር ላሉት ማስተማሪያ ይሆናል መፍትሄው ከህግ ማሻሻል እስከ ጠንካራ እርምጃዎችን መውሰድ የሚጠይቅ ነው እንደ አጠቃላይ እንደ ሀገር ስናየው የሙስና ወንጀል ህግን ማስከበር ብቻ ውጤታማ አያደረገንም ስንቱን ተከላክለ ስንቱን አስረ ስንቱን ከሰ ትችላለ እዚህ ላይ ሳይሆን አጠቃላይ የጸረ ሙስና ተቋማት ላይ ከማጠናከር እንዴት እንስራ ከሚለው ከማጠናከር በዋናነት እዛ ላይ መስራት አደረጃጀታቸውን አሰራራቸውን የህግ ማዕቀፍ ክፍተት ያለበት የህግ ማዕቀፍ ካለ አይቶ ቶሎ ያንን ማስተካከል ያስፈልጋል የከፍተኛ ባለስልጣናት የጥቅም ግጭት መከላከል ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ሄዷል እንዲህ አይነቱ ደንብ ቢጸድቅ እያንዳንዱ ተቋም ውስጥ እያንዳንዱ ተቋም ውስጥ የትኛው አሰራር ነው ለጥቅም ግጭት የተዳረገው እዛ ያለው የስራ ኃላፊ ሰራተኛ አመራር በቀላሉ ተርጉሞ አሰራሯን ዘርግቶ ለጥቅም ለራሱ ጥቅም ወይም ለቤተሰቦቹ ወይም ደግሞ ለአብሮ የሚያውላት የትኛው አሰራር ነች የሚለውን ይፈትሽልል ስለዚህ የደንቡ ደንቡ ቢፈጥና ቢጸድቅ ቢያንስ ቢያንስ በግንዛቤ ደረጃ ጥቅም ግጭት የሚለውን ነገር የመንግስት የሥራ ኃላፊነትና የግል ጥቅም ሳይቀላቀሉ በራሳቸው መንገድ ብቻ እንዲሄዱ የመንግስት ሥራ ሌላ ነው የግል ጥቅም ሌላ ነው ትምህርት ሚኒስቴር ችግሩን መለየቱንና እርምጃ መውሰድ መጀመሩን ይገልጻል በአንድ ጊዜ ማድረግ የሚቻል ዩኒቨርሲቲ በጣም ብዙ ብዙ የታወቁ ነገሮች ውስጡ ስላሉ መጀመሪያ መጥራት አለበት ቢፎር ኤኒ ሌላ ሰው አምጥተህ እንዲያስተካክል ብትጠብቅ የማያውቀው ውስጡን የማያውቅ ሰው ምን አይነት ዋሻ እና ጫካ እንደሆነ እኮ ማመን ነው ያቀተው ቢኮዝ ብዙ ጊዜ የቆየና ብዙ የተሳሰረና ኔትወርክ ሊሆነ እንትን ስላለ እሱን ቀስ እያሉ መበጠስ ማህበረሰቡን በችሎታ በብቃት ብቻ ነው የሚለውን ነገር ቀስ እያለ ውስጡ እንዲገባ ማድረግ ያስፈልጋል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ሐምሌ 5 2016 በህዝብ ተወካዮች ምክር ቤት በሰጡት ማብራሪያ በአጠቃላይ አስር የከፍተኛ ትምህርት ተቋማት አመራሮች እንደሚነሱ መግለጻቸው ይታወሳል